በተባበሩት አረብ ኤምራት አድማሱን አስፍቶ ወደርሶ እየቀረበ የሚገኘው የጀልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደርሶ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት ከለርና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ ሆኖ ለአልጋው ውበት የሚጨምሩ አልጋ ልብሶችና ኮንፈርቶቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙ። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኤምራት ከተሞች የዴሊቨሪ አገልግሎት እንሰጣለን። ይዘዙ፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ደውሉልን። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን ይህ ደጎል መልቲሚዲያ ፕሮዳክሽን ያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው ሚዲያው መናለ የተሰኘው አዲሱ ዝግጅታችን ነው። መርሃባ። እንግዲህ እኔ ሙባረክ አደምና ያስሚን ጀማል ይሄንን ፕሮግራም ከዛሬ ጀምሮ በተከታታይነት በሳምንት አንድ ቀን ወደ እናንተ መናደርስ ነው። በሶሻል ሚዲያ፣ በጋዜጦች ሊሆን ይችላል፣ እንዲሁም በቴሌቪዥንና ሬዲዮዎች፣ በተለያዩ የሚዲያ አማራጮች ወደ ማህበረሰቡ የሚደርሱ የሀገር ውስጥም የውጭ ምንጮችን እየተከሰ ሚዲያው መናለ ምን ርዕሰ ጉዳዮች በዚህ ሳምንት በሚዲያው ላይ ተዳሰሱ ይያለን እየተወያየንባቸው የግል መልካታችንን ሐሳባችንን ወደ እናንተ መናደርስበት ሳምንታዊ ፕሮግራማችን ነው። ያስሚን እንኳን ደህና መጣሽ ልበልሽ ወይስ እንደምታጣጥኝ የትኞሽ ልበል? እንኳን ደህና መጣ። መርሃባ። እሺ እንግዲህ በዚህ ሳምንት ውስጥ የተለያዩ አጀንዳዎች በተለይ በሰፊው ትኩረት መናደርገው የሶሻል ሚዲያው ነው። ከሶሻል ሚዲያውም ደግሞ የፌስቡክ በጣም በአሁኑ ሰዓት ሀገር መነጋገሪያ የሆነበት ዓለም መነጋገሪያ የሆነበት አራተኛው መንግስት ድሮ ሚዲያ ይባል ነበር፣ አሁን ግን ፌስቡክ ስፔሲፊካሊ ፌስቡክ የሆነበት ተጨባጭ ነውና እንደው ምን ታዘብሽ በዚህ ሳምንት ውስጥ ሶሻል ሚዲያው ተቆጣጥሮት የነበሩት መረጃዎች ምን ምንድናቸው? ምን ሐሳብሳለሽ? የተወሰኑትን በነጥብ ደረጃ እናነሳለን፣ የተወሰነው ላይ ደግሞ ረገጥ አድርገን እኛም የግል መልከታችን እናነሳበታለን። እስቲ ከታዘብሽው ካንቺ ብንጀምር። እንግዲህ የምናቀርበው ወይም የምንዳሰሰው ሳምንታዊው ነው የሚሆነው። በሳምንቱ ምን ተነሱ የሚሉ አጀንዳዎችን እናነሳለን። በዋናነት ሶስት አጀንዳዎችን ይጋራሉ። የመጀመሪያው የወርልድ ሂጃብ ዴይ የዓለም አቀፋዊው የሂጃብ ቀንን በማስመልከት ነው። ሁለተኛው ደግሞ የጃዋር መሐመድ ደጋፊዎች ቢጫ በመልበስ ፍርድ ቤት ድረስ ሄደው ተመለሱ የተባለውን ክስተት ብዙዎች ሲነጋገሩበትና የተለያዩ ፎቶዎች ደግሞ ሲዘዋወሩበት ነበር ሚዲያው ላይ። አዎ እኔ ጋርም ያስኳቸው ነጥቦች አሉ። በተለይ የሮሃንጋይ ሙስሊሞችን በመጨፍጨፍ ከባድ ጭቆና በማድረስ የምትታወቅ የነበረችው መሪ መፈንቅለ መንግስት ተደርጎባት እሷ ሙስሊሞችን ስታስጨፈጭፍበት የነበረው ወይም ደግሞ ሙስሊሞችን እርምጃ እንዲወሰዱባቸው ስታዛቸው የነበሩት ወታደሮች ለሷም አልተረፈም ወይም ለሷም ደግሞ አልቀሩላትም። እሷን እስር ቤት ከነ መሪዎች ሌሎች መሪዎችን ጨምሮ እስር ቤት ከቶ ያለበት ይሄም እንግዲህ ሶሻል ሚዲያ ላይ የተነሳ ያለ ነው። በኋላ ላይ በተወሰነ መልኩ እናነሳዋለን። ሌላኛው እንግዲህ የኛም የኡስታዝ ኑሩ ቱርኪ ጋር ያደረግነው የውሃ ጉድጓድ ቁፋሮ ሶሻል ሚዲያ ላይ በደንብ ሲንቀሳቀስ ነበር። በተለይ በኦሮሚያ ክልል ምዕራብ አርሲ ኮኮሳ ወረዳ ላይ 10 የውሃ ጉድጓድን በአንድ ጊዜ ማስመረቅ መቻል በጣም ትልቅ ስኬት ነበር። እሱም እንግዲህ የዚህ የፌስቡክ አጀንዳ ሆኖ ቆይቷል ማለት ነው። እንግዲህ ወደ መጀመሪያው ሐሳብ እንምጣና የወርልድ ሂጃብ ዴይ ከሚለው እንጀምር። ምን ይመስላል ወይስ ካንተ ያሉትን ጀምር? ጥሩ ነጥብ የሚመስለኛል። አሁን ትኩስ ሆኖም ሰዎች እየተነጋገሩበት ያለው የወዳጅ ሐሳብም ወይም ደግሞ ደጋፊዎችም ነቃፊዎችም የፈሩበት ለልዩነት ምክንያት እንደመሆኑ መጠን ደግሞ ተጽዕኖ መፍጠር የተቻለበት ዝግጅት ነበርና ከሱ ብንጀምር የተሻለ ይመስለኛል። ሶሻል ሚዲያው ላይ ተሽዋል መቼስ በቅርበትም አንቺም ጉዳዩን ዘገባም ሰጥተሽበት ሰፊ ልዩ ዝግጅት ይባል ልዩ ዝግጅታችን ላይ የአዘጋጆቹንም ኢንተርቪው አድርገሽበታል፣ ዜናሽም ላይ አካተሽ ነበር። እንደው ተጨባጩን እንዴት አየሽው? ከሱ ብንጀምር እንግዲህ ወርልድ ሂጃብ ዴይ ብለን ስንጀምር ያው ከመሀል ከምንመዘው እንዴት ተጀመረ ቢለው የተወሰነ መልኩ እናውራውና
በባንግላዴሽ አሜሪካዊት ነው የተጀመረው። ይሄን ሲጀመር ዘመቻ ነው፣ ንቅናቄ ነው፣ ክብረ በዓል አይደለም። ብዙ ሰዎች ያሳቡት ያለው በአመት አንድ ቀን የሚከበር በዓል አድርገው እየወሰዱ ነው። ኮምፕሊትሊ ትክክል አይደለም እሱ። ይሄ ዘመቻ ነው፣ ሁሉ ጊዜ የሚሰራ ነው። አዌርነስ መፍጠር የሂጃብ ለሚያደርጉ ወይ ሲጀመር ለሙስሊሞችም ጭምር ነው እና ለነሱ አዌርነስ መፍጠሩ ነው፣ ግንዛቤ ማስጨበጫ ነው እየተደረገ ያለው እና በኢትዮጵያ ለሁለተኛ ጊዜ ነው እየተከበረ ያለው። በዓለም ደግሞ ለ9ኛ ጊዜ ነው። በ2013 ነው እንደ አውሮፓውያን አቆጣጠር የተጀመረው። ሶ ስትጀምር ምን መስራቿ ምን ትላለች? የሆነ አንድ ያየሁት ቪዲዮ ነበረ። እኔ ዩኒቨርሲቲ ያለሁኝ በጣም ስትራግል አድርግ ነበር። በሂጃብ በመልበሴ ምክንያት ብቻ በጣም ብዙ የደረሰብኝ ነገሮች ነበሩ ትላለች። ያ ነው ይህንን አላማ ይዛ እንድትመጣ ያደረጋት፣ እዛ ያሳለፈችው ነገር ነው። ኦፍኮርስ እኛ ሀገር ላይም አለ ያ ነገር። በቅርቡ የወሎ ዩኒቨርሲቲ ምስክር ይሆናል። ስድስት ጅልባብ የለበሱ እህቶቻችን ከትምህርት ገበታቸው የተባረሩበት እኛ እንኳን በሂባቱ ያቀረብናቸው ሙተነቅሪቦች ወደ ደቡብ ክልል ሆሳና ላይ የሚማሩ የነበሩ ወደ 8 አካባቢ ተማሪዎች ኒቃብ ለምን ለበሳችሁ ተብሎ ከትምህርት ቤት የተባረሩበት፣ ከፈተና አትቀመጡም ተብሎ ፈተና እንዳይወስዱ የተደረጉበት አጋጣሚ አለ። እሱም መነሳት ይችላል። በደንብ ይችላል። ብዙዎቹ የሚያነሱት ሀሳብ እንደ ዓለም አቀፍ ሲከበር ብዙ ቦታ ችግሮች አሉ። ኦፍኮርስ ችግሮች አሉ። ዌስተርኑ ላይ በተለይ ሂጃብ ብቻ አድርጎ በመሄዳቸው ብዙ ችግሮች አሉ። እኛ ጋር ግን ያ ነገር እኮ የለም፣ ለምን አያስፈልግም የሚሉ አስተሳሰቦች አሉ። በደንብ እንትኑ ላይ እያየሁት ነው። ፌስቡክ ላይ አይተህ ከሆነ ኮምፕሊትሊ ሀሳብ ትክክል አይደለም እያሉ ላይ ያሉ ሰዎች አሉ። ምናልባት እነሱ የሚፈሩበት አንግል ትክክል ቢሆንም ግን ያ ነገር ምንድን ነው፣ መጀመሪያ ሀሳቡ አላማው ምንድን ነው ብሎ መረዳት ያስፈልጋል። ከዛ በኋላ ይህንን ነገር ምናልባት እየወጣ ያለ ነገር ከሆነ ሼፕ መደረግ አለበት። ይህንን አምናለሁኝ። ብዙ ትክክል ያልሆኑ ነገሮች አሉት፣ መስተካከል ያሉበት ነገሮች ኦፍኮርስ አሉት። ግን ያንን ነገር ማስተካከል እንዴት ነው ሼፕ የምናደርገው የሚለውን ነው እንጂ ኦፍኮርስ በቃ ትክክል አይደለም ይህ ነገር መውጣት አለበት ወዲያው ትችትና ነቃፊ መሆን የለብንም። አንዳንዶች ከምን ይጀምራሉ መሰለሽ? ሲጀምር የሂጃብ ቀን የሚባል በእስልምና የለም ይሉሻል። ልክ አለም ያለ ደግሞ አለ ብዬም አላምንም። ልክ እንዳሁን ለምሳሌ የእናቶች ቀን ተብሎ ይከበራል በዓለም አቀፍ ደረጃ። ይህንን የእናቶች ቀን እናትን አንድ ቀን ብቻ ማክበር አያስፈልግም ምናምን ብሎ ሰዎች ኔጌቲቭ የሚያስቡት እንትን አለ። አዎ እናትን አንድ ቀን ብቻ ማክበር አያስፈልግም፣ ወይም ደግሞ ለአንድ ቀን ተብሎ ለእናት ቦታ አይሰጥም። በተመሳሳይ መልኩ የሴቶች ቀንም ይባላል፣ የኤች አይ ቪ ኤድስ ቀን ይባላል። የምን ቀን? ያ ምንድን ነው? እኛ ሀገር ላይ ይሄ ገና ወደ ይሄ ሲቪላይዜሽኑ እንደ አዲስ ወደኋላ ተመልሰን እየጀመርነው ስላለን ገና ብዙ የሚቀረን ነገር አለ። ዘመቻ ሆኖ ያንን ነገር ትኩረት እንዲሰጠው ቦልድሊ የምናነሳበት ቀን ነው እንጂ አሁን ለምሳሌ ጀማዓ ሰላት ወደ ሸሪዓው ብንመጣ ጀማዓ ሰላት ወንድ ልጅ ሁልጊዜ መስጂድ በጀማዓ መስገድ አለበት። ከሳምንቱ ደግሞ የውመል ጁምዓን ደግሞ በበለጠ መልኩ ቦልድ በሆነ መልኩ ተሰባስቦ ሰዎች የሚያምረውን ልብሳቸውን ለብሰው ሽቷቸውን አድርገው የጁምዓ ሱናዎችን ጠብቀው ደግሞ ጁምዓን ቦልድ ላይ የበለጠ በጀማዓ ይሰግዱበታል። ምንድነው ኢንፈሲስ ለማድረግ ያንን ነገር ቦልድ ለማድረግ ስትፈልግ ጀማዓን ጥንካሬ ምን ያክል እንደሚያስፈልግ አላህ ሊያስተምረንም ጀመር የጁማዓን ቀን አመጣለን። ያ በተመሳሳይ መልኩ ደግሞ ሂጃብ ቀን ናም ምንም ሸክ በሌለው መልኩ እኛ ሙስሊሞች ሁለት ረሱላ ሰለላም በሐዲሳቸው ላይ ተጠቀሱልን ሁለት በዓሎች ነው ያሉን፣ ዒደል ፍጥር አለ፣ ዒደል አድሃ በዓል አለ። ነገር ግን ትኩረት ሰጥተናቸው ደግሞ በጉዳዩ ላይ ስፔሻሊ አሁን ሶሻል ሚዲያ ላይ በሁለት ነው ሰው የተከፈለ። አንዳንዱ ሙሉ ለሙሉ እንዳልሽ ኮምፕሊትሊ እየተቃወመ ያለ አለ፣ አንዳንዱ ደግሞ እንደኔ አይነቶቹ ቀኑ ያስፈልጋል ብዬ አምናለሁኝ። ቀኑ መከበሩ ሳይሆን ንቅናቄው ዘመቻው መደረግ አለበት ብዬ አምናለሁ። ያ ግን ሞር ኦፍ እንደውም ሙስሊም ከሆነው በበለጠ መልኩ ሙስሊም ላልሆኑት ሂጃብ የምትለብስ ሴት ለዓለምም ለሀገርም ስጋት አለመሆኗን ገብቶሻል። የትኛውም መስሪያ ቤት ውስጥ ገብታ ሂጃቧን ለብሳ ህዝብ ማገልገል እንደምትችል፣ ለሀገር መስራት እንደምትችል፣ የትኛውም ትምህርት ቤት ላይ ተቀምጣ ትምህርቷንም መከታተል እንደምትችል፣ አስተማሪም መሆን እንደምትችል፣ ተማሪም መሆን እንደምትችል የምታሳይበት ወይም ደግሞ ጎልቶ ሰው ትኩረት እንዲሰጠው የምታደርግበት ቀን ነው ብዬ አምናለሁ። እና ሰዎች ይህንን የተረዱት አልመሰለኝ። ስለ ሂጃብ ጥቅም፣ ሂጃብ አለባበሱ እንደዛ ነው እንደዚህ ነው ለማለት ወይም ሑክም ለመስጠት እና የሸሪአው ጋር ያስተሳሰሩበትን ቀን አይደለም እየተከበረ ያለው እንደኔ
በርግጥ እዚህ ጋር ማን አልፎ ተመልካቾቻችንም እንዲያውቁት ምን ፈልገው ሁለት የተቀላቀለ ፕሮግራም እዚህ ሀገር ውስጥ ተካሂዷል። ስፔሻሊ አሁን በዚህ በሁለተኛው ኢትዮጵያ ለሁለት ሲካፈል አንቺ የደም ባንክ የነበረውን ሂደት የሁዱን ተካፍለሽ ነበር። ቀዳሚነትም ተከብሯል፣ እሁድም ቀን ተከብሯል። እሁድ የተከበረበትና አዘጋጆቹም ሌሎች ናቸው፣ መንገዱም ሌላ ነው። የቀዳሚውም አሁን ባጣራ ነው መረጃ መሰረት ቀዳሚ ደግሞ መድረኩን የሚያዘጋጁት ሌሎች ቡድኖች ናቸው ወይም ሌሎች አካላቶች ናቸው፣ ፕሮግራሙም ሌሎች አካላት ነውና ይሄ ሁለቱን አንድ ላይ መቀናቀን ነገር አለ። እንዶ የተካፈልሽበት ምን ይመስል ነበር? ከፖዚቲቭውን ነሳ ብዙ ትችት እየተቀረበበት ያለው ቀዳሚነት ጊዮን ሆቴል የተዘጋጀው ሂጃብ ለብሰው ወይም ደግሞ ጸጉርን መሸፈን ብቻ አይደለም። ናም የሂጃብን ማዕና አንዳንድ ጊዜ ሚዲያ ላይ ስለወጣ ምናም ሳይሆን እንዶ ታክሲ ውስጥ ብናይ፣ ገበያ ቦታ ብናይ፣ የተለያዩ ካፌዎች ላይ ብናይ እኮ ሂጃብ ኦልሞስት እንትን እየተባለ ያለበት ቦታ ነው፣ እየታዘብን ያለ ነው፣ የሂጃብ ማዕናው እየተጣሰ ነው ያለው። እና እንደ አንቺ የታዘብሽውን እናውራ እና ከዛ በኋላ የቅዳሜው ላይ ደግሞ ሀሳብ እንሰጥበታል። ምናልባት እንግዲህ እኔ ከተካፈልኩት የታዘብኩት ነገር ቢኖር ኦልሞስት ቅዳሜ እሁድ ዕለት በነበረው ጥሩ ፖዘቲቭ ነገሮችን ያየሁት ደም የመለገስ ፕሮግራም ነበረ፣ ሌሎች ፕሮግራሞች ነበሩ። ያ ነገር ጥሩ ጎን አለው በደንብ ኢምፓክቱም፣ አንዳንድ ትንሽ ነገር ብለን የምናስባቸው ነገር ኢምፓክቱ ከፍተኛ ነው። ቀዳሚው የእሁዱን ኦልሞስት እኔ ብዙ ስላልነበርኩ ብዙ ማለት አልችልም፣ ግን ያየሁት ምን አለ መሰለ፣ ኦፍኮርስ ብዙ ሂጃብ የተወሰነ መልኩ ጸጉራቸው በሚታይበት መልኩ የነበሩ ልጆች ነበሩ። አንድ ነገር አስባለሁ፣ እነሱን መጥራት የምንችልበትን ወይ እንፍጠር። ሁሌም ይሄ ነገር ውስጥ ያለ ለምንድን ነው የሆነ የመገፋፋት ሁሌ ገፊ የመሆን ምን ተጀመረ መሰለ፣ ምን ተዛለ መሰለ፣ ካናዳ ላይ አንድ አክቲቪስት አለች ያስሚን መሐመድ የምትባል ይህ ወረድ ጃጃይ ያስሚን መሐመድ ትባላለች። 2013 ላይ ነው ወርልድ ሂጃብ ዴይ የተጀመረው እና እሷ 2018 ላይ ምን ጀመረች? ኖ ሂጃብ ዴይ። ተመልካቾች አስምሩልኝ፣ ኖ ሂጃብ ዴይ ነው ያለችው። ምንድን ነው የለም፣ በአጠቃላይ ምን አይዲዮሎጂዋ ምንድን ነው? ሙስሊሞች እየተበደሉ ነው፣ እየተጨቆኑ ነው። ሂጃብ የሚያደርጉ ሙስሊሞች በቃ እየተበደሉ ነው፣ ልድረስላቸው አይነት ነው። ሂጃብ ማድረጋቸው በራሱ በቃ ትልቅ በደል እየደረሰባቸው ነውና ኖ ሂጃብ ዴይ፣ ኖ ሂጃብ፣ ፍሪ ፍሮም ሂጃብ የሚሉ እንትኖችን ነው ይዛ የምትንቀሳቀሰው። አዎ፣ ሶ እነዚህ ምንገፋቸው አካላቶች ወዴት እንደሚሄዱ ጥያቄ ለእናንተው ትቼዋለሁ። ተቃውማ ነው ማለት ነው። ሂጃብ አያስፈልግም የሳው ምንድነው ዋና መሪ ቃሏ ፍሪ ፍሮም ሂጃብ ነፃ የሆነ የሚገርመው ወዲያው ብዙ ተከታይ ያገኘች ሂጃባቸውን እዛው ሜዳ ላይ ነው እያወጡ በእንጨት እያራገቡ ምናምን በቃ ፍሪ ፍሮም ሂጃብ የሚለውን ነገር እንትን እያደረጉ ያሉት እሱ ነገር ይህንን ገፊ ከመሆናችን ጋር የሚያያዝ ይመስለኛል። እና ያስሚን ይህንን ንቅናቄ የጀመረች ብዙ ተከታይ ያገኘች ኢራን ላይ አስቡት እንግዲህ ተመልካቾች፣ ነን ሙስሊም የሆነው ሀገር ላይ ኦኬ፣ ዌስተርን ላይ እንደዚህ ነገሮች ቢጀምሩ ኢራን ላይ ምን ተደረገ? አንድ ወንድና አንድ ሴት ሆነው ሴቷ ሂጃቧን ታወልቅና እንደዚህ በእንጨት ይዛ ታሽከረክራለች፣ ወንዱም አጠገቡ ሌላ ሂጃብ ይዞ እንደዚህ ያሽከረክራል። ኢራን ላይ ማለት ነው፣ በጣም ሙስሊም ማጆሪቲ የሚበዛበት ተብሎ የሚታሰብበት ሀገር ላይ ነው። ወዲያው ግን 20 ዓመት ነው የታሰሩት እነዛ ሰዎች፣ ድረገጽ ላይ ካነበብኩት ነው። እና እነዚህ አይነቶችን ነገር ይዞ እንዳይመጣ ይህንን ሼፕ ማድረጉ ነው የሚሻለው ብዬ አስባለሁኝ። እንዴት መደረግ አለበት? ለምሳሌ ዘመቻ መሆኑን በአመት አንድ ጊዜ እንዳይሆን ብዙ ጊዜ ተደጋጋሚ ማድረግ ኦር ሰምቲንግ የሆነ እነዚህ መሸርጦችን ማድረግ ይሄ ከደግሞ ከዌስተርኑ ጋር እንዳይመሳሰል የተለያዩ የእንትኖች የዳዕዋ ፕሮግራሞች ምናምንና ብቻ እነሱን ሼፕ የምናደርግባቸው እኔ ምንድን ነው ይህንን ነገር ማስተካከል የምችለው? እኔ ግን እዚህ ጋር እንደው ለተመልካቾቻችንም አጠቃላይ ይህንን ፕሮግራም የሚከታተሉት ማድረስ የምፈልገው መልእክት እነዚህ ሰዎች ይህን ሀሳብ በዓለም አቀፍ ደረጃ ያለውን ሀሳብ ወደ ሀገራችን እያመጡ ያሉት ወጣቶች ሀቂቃ ለእኔ ጀግኖች ናቸው። ለምን የእኛ ማህበረሰብ አዲስ የሆነን ነገር ይዘሽ ስትመጪ ለመቀበል በጣም ቻሌንጅ ነው። አዲስ የሆነ ነገር ይዘሽ ስትመጪ ከምን አንግል ነው ጥቅሙ ነው ጉዳቱ ነው የሚበዛው? ትክክል ነው ትክክል አይደለም? ማን ነው ይህንን ዲሳይድ ማድረግ የሚችለው መመዘን የሚችለው? አንዳንድ ጊዜ እኮ የሞራሊቲ ጉዳይ አለ አይደል እንዴ? እኔ የአንድን ሰው ሀሳብ ለመተቸት እኔ የቱ ጋር ነው የቆምኩት? እኔ የቆምኩበትን ስታንዴን መጀመሪያ ማስተካከል መቻል አለብኝ። ሞራል አለኝ ለዚህ ነገር። ስንት አይነት ወንጀል ማጨማለቅ ሰው ቅን ሀሳብ ይዞ የመጡን ሰዎችን ቅን አስሙን የሂጃብ ቀን ስላሉት መመታት ነው ያለባቸው ወይንስ
ይሄን ነገር እንዲያስተካክሉት ትክክል ካልሆነ እንኳን አቅጣጫ ማሳየት የበኩላችንን ድርሻ መወጣት አለብን። አንዳንድ ጊዜ የሆነች ብዙ ጊዜ ማናሳት ሐዲስ አለች መርአ ሙንከረን ይሄ መጥፎ ነገር ሲሰራ የሰው ከልክላ ያለው ረሱላህ ሰለላም ይሄ ብቻ አይደለም ሐዲስ ያለው መጥፎ ነገር ሲሰራ ያለ የሰው መከልከል ቁርአንም ላይ ደግሞ ሌላ አለ አይደል እንዴ ኩንቱም ኸይረ উመቲን ኡኽሪጀት ሊናስ ተአምሩነ ቢልማዕሩፊ ወተንሃውነ አኒል ሙንከር ሁለቱንም ማብራ ያመጣ አዎ ከመጥፎ ነገር እንከለክላለን ወደ መጥሩ ነገር ደግሞ ወደ መልካም ነገር ደግሞ መምራት መቻል አለብንና እነዚህ ወንድሞች እህቶች ይሄንን ነገር አስበው ፍቃድ አውጥተው ይሄ ፍቃድ እዚህ ሀገር ላይ ተደራጅተው ፍቃድ ማውጣት ያለው ቻሌንጅ ቢሮክራሲው ብዙ ነው ያንን ሁሉ ተቋቁሞ ይሄንን ስቴፕ ሄደው እንከሰቃሴው እስከገቡ በኋላ እንዴት ነው ፍሬም ማድረግ የምንችለው ከሸሪዓው ህግጋቶች እንዳይወጡ ማድረግ የምንችለው እንዴት ነው ገብቶሻል አሁን እንዳልሽው በሁለት መከፈል እኮ ይቻላል ነን ሙስሊም ለሆነ ሰው የሂጃብን ሂጃብን ምንም አይነት ሳይድ ኢፌክት እንደሌለው አንድ ሂጃብ የለበሰች ሴት ሂጃብ ያለበሰችዋ ማድረግ የምትችለው ነገር ሁሉ ማድረግ እንደምትችል ሂጃብ ስንል በነገራችን ላይ ህክም ውስጥ አንገባም ይሄ የህክም እንትም እናወራበት አይደለም ኒቃብም ሊሆን ይችላል ጅልባብም ሊሆን ይችላል ይሄ ጸጉርም ብቻ ለመሸፈን ሁሉም ሂጃብ ነው ወይም ደግሞ አማርኛ ትርጉሙም እንግዲህ መሸፈኛ መጋረጃ ነውና መጋረጃ ስለሆነ እህቶቻችን ያው ሸሪዓ ያስቀመጠው አለ ማሳየት የተፈቀደውና ያልተፈቀደው አለ ኒቃብ ሱና ነውና ብዙ ፕሮሰስ ነው አው ምናነሳው ነገር አለ ሐሳቡ ላይ ግን እነዚህን ልጆች ትክክልናቸው ብለን ያሰብነው እንዲያጠናክሩት ማለት ምናልባት የረፍት ሰዓታችን ደርሷል ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ሚዲያው ምናለ የተሰኘው ዝግጅታችን ነው በተለያዩ ርዕሰ ጉዳዮችን አንስተን በተለይ ከሂጃብ ቀን ጋር ተያይዞ ደግሞ የግል መልከታችንም እኔም ያስሚንም ወደ እናንተ እያደረስን ነው አሁንም ዝግጅታችን እንደቀጠለ ነው ካፍታቆይ ተባለ ተመልሰን እንገናኛለን አብራችሁ ቆዩ በተባበሩት አረብ ኢማራት አጅማሱን አስፍቶ ወደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደርሶ መቅረቡን ሲያበስር በታላቅ ደስታ ነው ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት ከለርና ዲዛይን እንደ ፍላጎቱ ያገኛሉ። ራታቸውን የጠበቁና ዋጋቸው ተመጣጣኝ ሆኖ ለአልጋው ውበት የሚጨምሩ አልጋ ልብሶችና ኮንፈርቶቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙ። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢማራት ከተሞች የዴሊቨሪ አገልግሎት እንሰጣለን። ይዘዙ፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17:37 ላይ ደውሉልን። ክብራትና ክብራን ተመልካቾቻችን ተመለሰን ተገናኝተናል። ሚዲያው ምን አለ የሚለው ዝግጅታችን እንግዲህ እንደቀጠለ ነው። ሚዲያዎቹ ላይ የተነሱትን ፌስቡክ ላይ ሶሻል ሚዲያዎች ላይ በአጠቃላይ የተነሱ ሐሳቦችን እየተወያየን ነው የሚገኘው። እስቲ ወደ ቀጣዩ ርዕሳችን ነው የማጀንዳችን እንለፍ። مرحبا እንግዲህ ያው የሂጃቡ ላይ በጣም ሰፊ ሰዓት ወስደን መልከታችንን ለማንጸባረቅ ሞክረናል። ምናልባት ቀድም ያልሻቸው ነጥቦችን ግን ለመቋጫ ያክል ሁለት ቀን የተከበረውና ቀዳሚው ላይ ያዘጋጁት እህቶችን አሁንም ድረስ ማግኘትና ማናገር ሚስተካከሉ ነገሮች እንዳሉ እኔም በግሌ ይስማኛል የሁላችንም ኃላፊነት መሆን አለበት ነው። እንግዲህ ሌላኛው ፌስቡክን ተቆጣጥሮት የነበረው የሎ ቻሌንጅ ወይም ደግሞ ቢጫ ልብስ የመልበስ ቢጫ ለብሶ እነ ጆሃር መሐመድ እንግዲህ ጆሃር መሐመድ በቀለ ገርባ እንዲሁም ሐምዛ ቦረና የድምጻችን ይስማ የትግል አጋራችን የነበረ የሬዲዮ ዳንዲ ሐቃ መስራች እንዲሁም ባለቤት የነበረው ለሐምዛ ቦረና ሐምዛ አዳነ ያው በሐምዛ ቦረና ይታወቃል። እሱን ጨምሮ እንግዲህ በርካታ የፖለቲካ እስረኞች በአሁን ሰዓት የኦሮሞ ፖለቲካ ተሳታፊዎች እንግዲህ እስር ቤት እንዳሉ ይታወቃል። ይህንንም ተከትሎ እንግዲህ የነሱ ደጋፊዎች እነሱን ድጋፍ ለማድረግ በፕሮግራሙ ላይ ወይም ደግሞ የፍርድ ቤት ሂደቱን ለመከታተል ሄደው ነበር። በሶሻል ሚዲያ በተደረገ ጥሪ እንግዲህ ቢጫ ለብሶ ብዙዎች ተገኝተው ነበር። እኔም ቢጫ ተለብሶ
መጀመሪያ አካባቢ ደግሞ አላወቅኩትም ነበር። በኋላ ነው የጀዋር ደጋፊዎች መሆናቸውን ያወቅኩት። ሁሉም እንደ ቻሌንጅ ተጀምሮ ነበር። ብዙ ፎቶዎችን ሶሻል ሚዲያው ላይ ያየን ነበር። ግን አንድ ክስተት ተከሰተ። ፍርድ ቤት ላይ ብዙ ሰዎች ከተወሰነ ጊዜ በኋላ እንግዲህ ፍርድ ቤቱ በዝግ ችሎት ይታይ ነበር። አሁን ተከፍቶ ሰዎችም ቤተሰቦቻቸውን መግባት እንደሚችሉ ተፈቅዶ ነበር። ያንን ተከትሎ እንግዲህ ወደ ፍርድ ቤት ወይም ወደ ችሎት የሄዱት አንዳንድ የጆሃር ደጋፊዎች ቢጫውን ለብሰው ያው ታሳሪነት ለመግለጽ እነሱ ቢጫ ልብስ ማለት በክሊንቶ እንግዲህ ቀይ የሚለብሰው ፍርደኛ የሆነ ሰው ነው። ቢጫ ደግሞ የሚለብሰው ሰው ተጠርጣሪ ሆኖ ገና የፍርድ ሂደት ላይ ያልደረሰ ሰው የሚለብሰው ዩኒፎርም ነው፣ የእስር ቤት ዩኒፎርም። ሶ እኛም ከዚህ በፊት ያው በድምጻችን የሰማ ጊዜ በየሰልፉ ላይ እኔም ጆሃር ነኝ፣ እኔም አህመዲን ጀበል ነኝ፣ እኔም አወክር አህመድ ነኝ እየተባለ መፈክር ተይዞ ይወጣ ነበር። በተመሳሳይ መልኩ አሁንም የዚህ እንቅስቃሴ ደጋፊዎች ወይም ደግሞ አካላቶች ቢጫ ለብሰው አጋርነታቸውን ለሱ ያላቸውን ስሜት ለመግለጽ እንግዲህ ለብሰው ሄዷል። ነገር ግን ያው ፖሊስ እነዚህን ሰዎች ከሀያ በላይ እንደሚሆኑ በሶሻል ሚዲያዎች ላይ እየተገለጹ ያሉ ለእስር ዳርጓቸው ነበረ። የተወሰነ እንትኖች ሶሻል ሚዲያ ላይ የታዩ ነገሮች አሉ። ለማባረር ፖሊስ ጥረት አድርጎ ነበር። ከቦታው ላይ አትገቡም ተብሎ ወደ ችሎትም እንዳይገቡ ተከልክሏል። ይህንንም ተከትሎ እንግዲህ የጆሃር መሐመድ ጠበቃ የዚህ ክስ መዝገብ እንግዲህ ጠበቆች በተለያዩ የመረጃ ምንጮች በተለይ በሶሻል ሚዲያ ላይ ሀሳባቸውን አስፍረው ነበር። ጆሃር መሐመድም ቀጠሮውን አስመልክቶ በዕለቱ ቤተሰቦቻቸው እንዳይገቡ መከልከሉን፣ ቢጫ ለምን ለበሳችሁ ተብሎ መከልከላቸውንም ሚዲያዎች በሰፊው በዚህ ምክንያት ቀጠሮ እንግዲህ ለአንድ ሳምንት የተራዘመበት ሁኔታ ነው የነበረው። አጠቃላይ ሶሻል ሚዲያ ላይ አሁንም ድረስ በነገራችን ላይ ወደ በኋላ ላይ ወደ 9 ሰዎች አካባቢ ቀርተው መጨረሻ ላይ እነሱም በዋስትና እንዲፈቱ ተደርገው ተፈተዋሉ። አዲስ ደግሞ ትላንት በሰማነው መረጃ ደግሞ ድጋሚ ከተፈቱት መካከል ቅሊንጦ እስር ቤት ድረስ ይህንኑ ቢጫ ልብስ ለብሰው በድጋሚ የተፈቱት ሄደው እዛው ቅሊንጦ ደግሞ መታሰራቸውን ሰምተናል። ሊጠይቁ በሄዱበት እንግዲህ ይሄ የፖለቲካ ውጥረት በጣም በአሁኑ ሰዓት በሀገራችን ከሰሜኑ ካለው የጦርነት ውጥረት ባልተናነሰ መልኩ እዚህም ያለው የሶሻል ሚዲያ እንትን በጣም ከባድ ነው። በተመሳሳይ መልኩ በዛሬው ዕለት ደግሞ እየተደረገ ያለ በመላው ኦሮሚያ የዶክተር አብይን መንግስት የሚደግፍ ደግሞ ድጋፍ ሰልፍ ተብሎ እየተጠራ ያለበት ነው እና ትንሽ ውስብስብ የሆኑ ነገሮች አሉ። የሀገራችን ፖለቲካ እንግዲህ ወዴት እያመራ እንደሆነ አሁንም ግራ የሚያጋባ ሁኔታ ውስጥ ነው። የአዳማውን እያየሁኝ ነበር እንደውም ጠዋት አካባቢ ላይ እና በጣም እጅግ በጣም ብዙ ሰው ነው ለድጋፉ ሰልፍ የወጣው። ሰልፎቹም ላይ እየተነሱ ያሉ ጥያቄዎች አሉ። አሁንም ልክ እንደ ከዚህ ቀደም ኢህአዴግ መንግስት እንደሚያደርገው በግዳጅና በአበል ነው ወይ ሰልፉን ሰው እንዲወጣ እየተገደደ ያለው ወይንስ ፈቅዶና እውነትም የዶክተር አብይን አካሄድን የመደመር የሚሉትን ጉዞ ደግፎ ነው የሚወጡት የሚሉ ያው ብዙ ምሁራን፣ የፖለቲካ ተንታኞች ሶሻል ሚዲያ ላይ ያንጸባረቁት ያለ ነው። እኛም ያው ጠለቅ ብለን ለመግባት አሁን ጊዜውም አይፈቅድልንም። በአጠቃላይ ግን ያው የጆሃር መሐመድ እና እስር ላይ ከሚገኙ የኦሮሞ ፖለቲካ ተሳታፊዎች ወይም ደግሞ የፖለቲካ አባት ብሎ እየጠሯቸው ያሉ አካላት ጋር ተያይዞ እየተነሳ ያለው የሶሻል ሚዲያ ሰፊ ዘገባ ተሰጥቶታል። ወደ ተከታዩ ፕሮግራማችን ወይም አጀንዳችን እንግባ። የውሃ ጉድጓድ ቁፋሮን ነው ቅድም አንስተነዋል መግቢያችን ላይ። ሶሻል ሚዲያውን አንቺ እንዴት ታዘብሽ? እኔ በቦታውም ነበርኩኝ፣ ጉድጓዱንም ሳስመርቅ ሶሻል ሚዲያው ላይ ወላሂ በጣም ደስ የሚል ነበረ። በጣም ብዙ ሰው ኮመንቶችን እያየሁኝ ነበረ። የሆነ ደስ የሚል ስራ፣ ያልተነካ ስራ ነው፣ በደንብ መሰራት ያለበት ነው። በየቦታው በጣም በቅርብ ርቀት ከአዲስ አበባ ብንወስድ በጣም የውሃ እጥረት ችግር አለብን። አሁንም ያንን ብዙ ችግሮቻችንን እያሉ እዚህ ጋር ብዙ ነገር እንትን ከምናደርግ እንደዚህ አይነት ስራዎች መበረታታት አለባቸው። ጥሩ ተቀባይነት ነው አግኝቷል ብዬ አስባለሁ። በደንብ ሶሻል ሚዲያ ላይ ብዙዎች ወደውታል። ምክንያቱም ያው አጀንዳው ለሶሻል ሚዲያነት ብቻ የሚሰራ ሳይሆን አንዳንድ ጊዜ ሰዎች ሁሉ ነገር ፌስቡክ ላይ ካልፖስታችሁ ካለቀቃችሁ አይሆንም ይላል። ነገር ግን ንቃት መፍጠር አለብሽ። ሰው አንቺን አይቶ የሚነሳሳ ሰው ይኖራል። ኢንስፓየር ማድረግ አለብሽ አይደል? ረሱላ ሰለም እኮ የተለያዩ ሀዲሶችን ወደኛ ያደረሱት እኮ ከንግግራቸው የበለጠ በተግባራቸው እንጂ ተግባራቸው ለህዝባቸው አሳይቶ እኛም ሰው ከሚሰጠን ተሰሚነት ተቀባይነት አንጻር እያንዳንዱን ተግባራችንን ሶሻል ሚዲያ ላይ ስናወጣ ያንን ተከትሎ ወደ ተግባራዊነቱ የሚገባ ትውልድን ማፍራት ይቻላል በሚል ነው። በጣም ኮኮሳ ወረዳ ማለት በጣም በሚገርምሽ መልኩ ከሲዳማ ክልል ጋር ድንበር የሆነች የኦሮሚያ
ሮሚያና ሲዳማ ድንበር የሚሆኑበት የሚዋሰኑበት ቦታ ነችና ያቺ ወረዳ ላይ በጣም በሚገርም መልኩ የአክፍሮት ኃይላት ከባድ ዘመቻ የሚሰሩበት ነው። በተለይ ደግሞ የውሃ ችግር የሚጠጡት ውሃ እኛ አሁን ሃይላንድ ካሎን አንጠጣም ያን እዚ ቅንጦት ላይ ነው ያለነው ማጣሪያ ውሃ ነው የምንጠጣው ሀታ የቧንቧ ውሃ እኮ ብዙ አይጠጣም አዲስ አበባ የቧንቧ ተጣርቶ ምናምን ከገፈርሳ በጥራት የሚመጣ ተለያየ ኬሚካል ማጣሪያ አለ የሚጠጣ ሰው በጣም ትንሽ ነው ሃይላንድ ካልሆነ ብለን እዛ ግን ያሉት ሰዎች የጎርፍ ወይም የወንዝ ውሃ የሚጠጡበት ለተለያየ በሽታ የሚዳረጉበትን አጋጣሚዎች ነበሩና ይህን ለመቅረፍ ግን አሁንም ሰፊ ዘመቻ ትፈልጋለች። በተለይ እንደ ኮኮሳ ወረዳ ልዩ ትኩረት የተደረገ በዚህ ነው። በሁሉም በሀገራችን አራቱም አቅጣጫ ላይ እንደ እቅድ ይዘናል። አሁን ከኡስታዝ ኑሩ ቱርኪ ጋርም እንዲሁም በነጃሽ የበጎ አድራጎት ድርጅት እንዲሁም ደግሞ በጀጎል መልቲሚዲያ ፕሮዳክሽንም በዚሁ በእኛ በኩል የሚመጡ አህለል ኸይሮችን እየተቀበልን የጉድጓድ ውሃ አስቆፍርንላቸው በስማቸው በቤተሰባቸው በሞተ ወደ አኺራው ወቅፍ ነው ነገራችን። በጣም ትልቅ ቦታ አለ በእስልምና። ያንን እንግዲህ ምክንያት በማድረግ እየተደረገ ያለው ነው። ብዙዎች ፎቶዎችን እየተቀባበሉ እኛም ጉርጓድ ቁጥር 1 ቁጥር 2 ቁጥር 3 ያን ፌስቡክ ላይ እንከታተላችሁ ነበር። በጣም አስቸጋሪ መንገድ ከባድ ይግር የኮሮኮንች የፒስታ ጉዞ ሀታ መኪና ገብቶባቸው ማያውቁ ተራራና ዳገት ነው። ምናልባት ዛሬ ምን ለቃት አጭር ማስተዋቂያ ሁለት ደቂቃ አለች። ወንዝ መኪና ወንዝ ገብቶ ሲወጣ ኦልሞስት እኛ በድልድይ ያለፈን መኪናው ደግሞ ወንዝ ገብቶ የሚወጣበትን ክስተት ሁሉ አስተናግዷል። ያው ተመልካቾች ሙሉ ዝግጅቱን የውሃ ጉድጓድ ቆፋሮ ምርቃት ምን ይመስላል የሚለውን ወደ እናንተ እናደርሳለን። ወደ ሌላኛው ዜና እንለፍ እስቲ። እንግዲህ የመጨረሻችን ይመስለኛል ሰዓታችንም ኦልሞስት የተገባደደ ነው የሚገኘው። የሮሂንግያው የበርማ ሳንሱኪ የመፈንቅለ መንግስት ነው የሚሆነው። ከአንተ እንጀምር። አሁን እንግዲህ ሳንሱኪ ማያውቃት የለም። የኖቤል ተሸላሚ ናት። በጣም በሚገርም መልኩ ኖቤል ተሸላሚ ነው። የሰላም እንግዲህ ሰላም የሚለው ስም ፎከስ እንዲያደርጉባት ተመረክ ስለፈለኩ ኖቤል የሚሸለመው ጊዜ እንግዲህ እንደምናውቀው አንድ ሰው ዓለማችን ላይ ተጽዕኖ መፍጠር የቻለን ሰላምን ያሰፈነ ወይም ደግሞ ለዓለም ሰላም ለዓለም ጥቅም የሚውል የሆነ ነገር ያበረከተን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም የኤርትራና ኢትዮጵያን በማስታረቅ ሂደት እንደ ፖይንት ተይዞ የኖብል ተሸላሚ ሆኗሉ። ሌሎችም በርካቶች የታዳጊ 18 ዓመት ታዳጊም ከዚህ በፊት በአንድ በጎ አድራጎት ስራዋ እንዲሁም ደግሞ ለረጅም ዓመታት ዛፍን በመትከልና በመንከባከብ የደን ስራ ላይ የነበሩም አንድ አባት እንደዚሁ ሌላ ዓለም ላይ የተሸለሙበት ነው። እቺም እንግዲህ የማይናማሯ መሪ ሳንሱኪ እሷም እንግዲህ ያው ስሟን እንኳን መያዝ በጣም የሚያስቸግር ነው። እሷም እንግዲህ የኖብል ተሸላሚ ዓለም አድርጓት ነበረ። ነገር ግን በጣም የምትታወቅበት ነገር ደግሞ አለ አይደል? ከሙስሊሞች ጋር በተያያዘ በጣም በጭቆና የዛሬ ዓመት ይመስለኛል ብዙ ፎቶችን የምናይ ነበረ። በጣም አሰቃቂ በቃ ሙስሊሞች ላይ ሲደርስ የነበረ በደል አለ። ያንን ነገር በዋና አድራጊነት ያው መሪ ነች፣ እዛ ሀገር መሪ ነች እና በጣም የሚያሳቅቁ ፎቶችን እናይ ነበረ። በቃ ተሰደዋል፣ በገዛ ሀገራቸው መኖር የማይችሉበት ሁኔታ ነበረ። ያኔ የተደረገው ዱዓ፣ ያኔ የደረሰው በደል አላህ ዝም አይለው። ሀቅ ነው። የሮሂንጋ ሙስሊሞች እንባ ነው እየተባለም ነው በአልጀዚራ በተለያዩ ሚዲያዎች። ሀታ ትላንትና አውሎ ሚዲያ ላይ እያየሁኝም ነበር። ቢቢሲም በተመሳሳይ መልኩ የሮሂንጋ ሙስሊሞችን ጨፍጫፊዋ በሚል ስም ሁላ እስከመጠቀም የደረሱ ሚዲያዎችንም ታዝበናል። እንደዛም ሆኖ ግን የአሜሪካ መንግስት ተቃውሞታል። አዎ አዎ፣ በጣም መፈንቅለ መንግስቱን የተቃወሙት መፈንቅለ መንግስቱን። አሁን እነሱ ምንድነው ያው እንደ ማንኛውም ሰው ከሄድሽ ወይም ደግሞ እንደ ፖለቲካል ዲሲሽን ከሄድሽ መፈንቅለ መንግስትን የሚያበረታታ አካል ይኖራል ተብሎ አይጠበቅም። መንግስት መውረድ ያለበት በዲሞክራሲያዊ የራሱን በቻለ መንገድ በምርጫ ምናምን የሚለውን ሁሉም እንደ ፖለቲካው ያምናል። ነገር ግን የአሜሪካን ብዙ ጊዜ ፖሊሲዋን እናቃታለን። የአሜሪካ ፖሊሲ ማለት የእስራኤል ሎቢ ያለበት ትልቅ ፖሊሲ ነው። በአሜሪካ ፖሊሲ ደግሞ ማንኛውም ሙስሊሞችን የሚጮቅንን አካል መደገፍ the first principle መጀመሪያ ላይ የሚያስቀምጡት። ለዛም ነው እንድታሰምርልኝ የፈለግኩት። እስላሞፎቢያ ላይ እነሱ በቃ የተቀረጸባቸው ነገር አለ፣ ግንባር ቀደም ናቸው። ይሄ ፖሊሲያቸውም ነው። እሱን እኮ ነው የምልሽ። የእስራኤል ሎቢ የሚል አንድ ትልቅ መጽሐፍ አለ፣ በአማርኛም ተተርጉሟል። እስራኤል ምን ያክል በሲአይኤ በኤፍቢአይ እንዲሁም በሌሎች የአሜሪካ የመንግስታት ድርጅቶች ውስጥ ገብተው ፖሊሲን ህግን እስከ ማስቀረጽ የሚደርሱ ሀታ እኮ አሁን ጆን ባይደን ሳይመጡ በፊት የነበሩት ትራምፕ እኮ የኢየሩሳሌምን ዋና ከተማን ወይም ደግሞ
የፍልስጤምና የእስራኤልን በጣም ውዝግብ ያለበትን የዋና ከተማ ጉዳይ እንኳን ቴላቪቭን እስከማድረግ የደረሱ አስብ ኢንተርፈረንሳቸው ከአሜሪካ ውጪ እዛ እንድትሆን እንኳን እስከመፈረም የደረሱበት ነው። አሁን ጆ ባይደን እንግዲህ አግዶታል ወይም እንዲቆይ አድርጎታል የሚል መረጃ ብዙ ግዳዎችን ያደረጉ ነው ያሉት። ፖሊሶችን በማርቀቅ ምናምን ስራ እየተሰራ ነው። እንግዲህ የተወሰነ እንግዲህ ተስፋ ይኖራል ብዬ አስባለሁ። እንግዲህ ወደ ሮሂንግያ ስንመለስ አሜሪካ ብዙ ጊዜ ያው ጠብቅና የምትቆመው ቀደም አሁን ያስሚንም ለመጥቀስ እንደሞከረችው እስልምናን የሚጮክን ወይም ደግሞ የሚገርፍ የሚጎዳ ካለ አሜሪካ ከጎን መቆሟ ይሄ ምን ማዕሩፍ ነው። ምንም እንትን አያስፈልግም። በእያንዳንዱ ሙሽኪላዎች እጅ እንግዲህ የአሜሪካ እጅ እየገባ ነው ያለው። የሮሂንጓያ ሙስሊሞችን በመጨፍጨፍ የምትታወቀው እንግዲህ ሳንሱርጌ በአሁኑ ሰዓት መፈንቅለ መንግስት በወታደሯ ነው የተደረገው። ለየት የሚያደርገው ምንድን ነው? በራሷ ወታደሮች ነው። እነዚህን ወታደሮች ተጠቅማ ጥላቸው የኢስላሚክ ፎቢያ ያለባቸውን ህዝቦቿን ጭምር በነገራችን ላይ አንዳንድ ጊዜ መንግስት አካልን ብቻ ወይም ደግሞ ከላይ ያለውን አካል ብቻ አይደለም ብትረግ አሁን እንደ መንግስት የመቆጣጠር የማስቆም የመከላከል የመጠበቅ ህዝቡን ደህንነትና ሰላም የመጠበቅ ግዴታ ኖሮባት ያንን ከማድረግ ማልፋ አታ ተጽዕኖ ስታደርስ ነበር። ህዝቡ ስሜቷን ወይም ደግሞ የእሷን ፍላጎት ተቀብሎ ፍቃደኛው ነው። እነሱም እስላሚክ ፎቢያ ውስጣቸው አስረጽት እንግዲህ እርምጃውን እስከመውሰድ ደርሷል። ወታደሮቿም ጭምር እየታገዙ ከሀገር ተሰደው እስካሁን ስደት ላይ ያሉ አሉና እሷ ደግሞ ጀዛዋን አግኝታለች እያሉ ነው ብዙዎች። በዚህም ይቀጥላል ብዬ አስባለሁ። ከእስሩም በበለጠ መልኩ በዱንያም በአኺራም የምትቀጣበትን ቅጣት ተጠብቃለሁ። እኛ ይሄ የሙስሊሞች እንባ በጣም ከባድ ነው። ሀታ አላህ እኮ ብዙ ብዙ ቦታ ላይ ተናግሯል አይደል? ዱዓቸው በጣም ሙስተጃብ ከሆኑ ረሱላ ሰለም ይላሉ አይደል? ሙስተጃብ ከሆኑ ሰዎች መካከል የተዘለሙ ወይም የተበደሉ ሰዎች ዱዓ በጣም ከባድ ነው። እንባ በጣም ከባድ ነው። አንዳንድ ሚዲያዎች ላይ ያው ሰላም ኖቤል መሸለም ከእንደዚህ አይነት ውርደቶች እንደማያግድ እና ሌሎችም ትምህርት ሊወስዱበት ይገባል። የሰላም ኖቤልን የተሸለሙ መንግስታት የሀገራችን ጠቅላይ ሚኒስትርም ጨምሮ ሌሎችም ፍትሃዊ መሆን መቻል አለባቸው። ህዝብ መጨቆን ወይም ህዝብ መበደል የለባቸውም፣ ትምህርት መውሰድ አለባቸው እያሉ ሶሻል ሚዲያ ላይ ብዙ እንግዲህ አክቲቪስቶች እየጻፉበት ያለ ርዕሰ ጉዳይ ነው። በየትኛውም ብትከበብ፣ የትኛውም ኃይል ቢኖር፣ የትኛውም ስልጣን ቢኖር አንድ ቀን የአላህ ውሳኔ ሲመጣ ግን ከምንም ወደኋላ አያስቀረውም። የበደለኞች እንባ መቼም ሳይመለስ አይቀርም። እንግዲህ ያው ብዙ ማንሳት ያው የምንችላቸው በርካታ አጀንዳዎች ነበሩ። ተመልካቾቻችን የመጀመሪያ ቀን እንደመሆኑ መጠን ገና ባንዴው ሰፊ ሰዓት ይዘን ፕሮግራሙን አናደርግም። ተመልካቾቻችን ጋር መድረስ አለበት ያልነውን ያሰብነውን እንግዲህ በተወሰነ መልኩ የግል መልከታችንም ትክክል፣ በነገራችን ላይ ያስሚን እኔም አንቺም ትክክል ልንሆንም እንችላለን፣ ስህተቱም ሊሆን እንችላለን። ለመታረም ይህንን ነገር አስምሩልን። ያው እንግዲህ ሰዓት ቢኖረን እና ሌሎችንም በርካታ አጀንዳዎችን ማንሳት እንችላለን። ሚዲያው ምን አለ ዝግጅታችን ላይ እንግዲህ ቀደም ሲል ለተመልካቾቻችን እንዳልነው ዛሬ የመጀመሪያ ቀን ዝግጅታችን ነው። የተለያዩ ርዕሰ ጉዳዮች ይኖራሉ። እንግዶችንም እየጋበዝን ሀሳብ በተጨማሪነት እንዲሰጡ የምናደርግበት ሰፋ ያለ ፕሮግራም ነው። ዛሬ ለትውውቅና እንደው የፕሮግራሙን መስመሩ ምን ይመስላል የሚለውን ለማሳየት ነው እንጂ በጣም ብዙ ሶሻል ሚዲያ ላይ መነጋገሪያ የሆነው የቢቸና መስጂድ መመረቅ፣ ሁለት ሰዎች በቦምብ አደጋ ጉዳት ደርሶባቸው ከዛ ሁሉ በኋላ ህዝቡ በእልህ ያንን የመሰለ ያማረ ጎጃም ላይ አይን መሆን የሚችልን መስጂድ ሰርቶ እንግዲህ ማንኛውም ሰው የሚደሰትበትን እንዲሁም ደግሞ አንዳንድ ጽሁፍም ላቋረጥኩ ሲቅርታ፣ አንዳንድ ጽሁፍም ሳይ ነበረ የሞጣውን መስጂድ የመሰላቸው አንዳንድ ሰዎች የጻፉትን ነበረ። እንግዲህ ኢንቴንሽናሊ ይሁን አይሁን አሁን ራሱን የቻለ ሌላ ጥያቄ የሚያስነሳ ቢሆንም ብዙዎች በተመሳሳይ ጊዜ የተሳሳቱት የመጀመሪያው ስህተት ይመስለኛል። ተመካክሮ ወይም ስህተትን እኮ አንድ ሰው ለሰው ይሳሳታል። እኔ ብቻ ያየኋቸው ከስድስት በላይ ነን ሙስሊም የሆኑ ስፔሻሊ ደግሞ ፖለቲካው ላይ ተሳትፎ ያላቸው በአማራ ክልል በሚካሄደው ፖለቲካ ላይ ተሳትፎ ያላቸው በተለያዩ ሶሻል ሚዲያዎችም እንደው በሙስሊም ጠልነትም የሚፈረጁ አካላት ወይም ደግሞ ሙስሊም ጠል የሆኑ ንግግሮችን እና ሀሳቦችን በማንሸራሸር የሚታወቁ የሶሻል ሚዲያው ሰዎች ራሳቸው ይሄንን የሞጣው መስጂድ ተመረቀልን ወይም ደግሞ ተጠናቀቀ የሚል መልእክት አስተላልፏል። በጣም የሚያስገርም ነበር። ብዙዎችም ተገርመውበት ሀሳብ ሲሰጡበት ነበር። ይህንንም ያው ሰዓት ቢኖረን በሰፊው ምን ተነትነው ነው። የምረቃ ስነስርዓቱ በጣም ትላልቅ ሰዎች፣ ዱዓቶች፣ የመጅሊስ ፕሬዚዳንትና ምክትል ፕሬዚዳንቶች የተገኙበት እንግዲህ በአማረ መልኩ የተጠናቀቀ ጥሩ ፕሮግራም ነበር። የእኛም ባልደረቦች ሄደው ቦታው ድረስ ቃኝተውት ፕሮግራምም ሰርተውበት መጥተዋል። በሂደት ባላህ ፈቃድ በሂባ ቲዩብ ወደ እነሱ ወደ ተመልካቾቻችን እናደርሳለን። የምርኩዝ 12 ነጋድራስ በሚል ስም መጥተዋል። ይህም በጣም ሶሻል ሚዲያው ላይ
መነጋገሪያ ሆኖ የሚገኘው ነገር። ተመልካቾቻችን እንግዲህ በርካታ ነጥቦች አሉ ሶሻል ሚዲያው ላይ ያሉ። በሌላ ጊዜ በሰፊው እየመረጥን እንግዲህ ወሳኝ ናቸው በመንላቸው ላይ የግል መልከታችንን ሐሳባችንን እንዲሁም ደግሞ ተጨባጭ ውስጥ መረጃው ምን ይመስላል የሚለውን እናንተ ምን አደርሰበት ሚዲያው ምን አለ የተሰኘው ዝግጅታችን ለዛሬ በዚሁ የሚቋጭ ነው የሚሆነው። በሌላ ዝግጅት በሰፊው እኔና ያስሚን ተመልሰን ከእናንተ ጋር ቆይታ እናደርጋለን። ቀደም ሲል እንዳልነው እንግዳንም ጨምረን አንዳንድ ጊዜ እየመጣን ትንተና የሚፈልጉ ነገሮች ላይ ውይይት እናደርግበታለን። ተሰናበችልን። እንግዲህ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለቆያችሁን እናመሰግናለን። ሰላም ሁኑ።